ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ግንቦት 8 በታሪክ ውስጥ የዛሬ 30 ዓመት የተፈጠረ አንድ የግድያ ሙከራ ነበር። በወቅቱ መሪ በነበሩት ኮሎኔል መንግስቱ ኃይለ ማርያም ፕሬዝዳንት መንግስቱ ኃይለ ማርያም ላይ በዛ ላይ ለየት ያለ አቀራረብ ይዞ በቢቢሲ አማርኛ ክፍል የቀረበ ጽሑፍ አለ። እሱ ነው ይዘንላችሁ የቀረብነው። ግንቦት 8 የሆነው በትክክል ምንድን ነው? ጓድ ሊቀመንበር ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ባንቺንና ልጃቸውን ትዕግስት ወይም ትምህርትን አስከትለው በትረ መኮንናቸውን እየወዘወዙ ቦሌ ተገኙ። ረፋድ ላይ መንጌ ቆቅ ናቸው። ሆም ብለው ሰዓት ያዛባሉ። ጠላትን ለማወናበድ ወይም ረፋድ ወይም ቀደም ይላሉ። እርሳቸው ላይ የሚዶልተው ብዙ ነዋ። ያን ለታ እንዲሁ አደረጉ። ማልጄ ነው መሳፈረው ብለው ለደህንነት ሚኒስትራቸው ተናገሩ። ሚኒስትሮቻቸው እውነት መስሏቸው ቦሌ ማልደው ደረሱ። እርሳቸው ግን ረፋድ ላይ ግንባራቸውን ቅጭም አድርገው ከቸቻሉ። ብዙዎቹ ጄነራሎች እስከዚያች ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ አለባቸዋ። አጣዳፊ ስራ ነው የሚጠብቃቸው። መንጌን ወደ መንግስተ ሰማይ ልኮ መሬት ላይ አዲስ መንግስት የማቆም ብርቱ ስራ አለባቸው። ጄነራሎቹ ጦርነት ታክቷቸዋል። በመንጌ ቆራጥ አብዮታዊ አመራር ሺህ የደሃ ልጆችን መማገድ አንገሽግሿቸዋል። በአፋ ቤቴ፣ በቀይ ኮከብ፣ በባህረ ነጋሽ ዘመቻ 10 ሺዎችን እንደ ቅጠር ረግፏል። ጦርነትን እንደ ስራ የያዘ መንግስት ህዝብ ሊመራ እንዴት ይቻለዋል ሲሉ ነበር ድምጻቸውን ዝቅ አድርገው የሚያጉረመርሙት። መንግስቱ ይሄንን ማጉረምረም ከሰሙ ጄነራሎቹን አይምሯቸውም። ማዕረጋቸውን በመቀነስ ግንባራቸውን በሽጉጥ ሊነድሏቸው ይችላሉ። አድርገውታልም። የናደው እዝ ዋና አዛዥ ብርጋዴር ጄነራል ታሪኩ አይኔን አሳዛኝ ፍጻሜን የሰማ ከመንጌ ጋር አይቀልድም። የአገሪቱ ምጣኔ ሀብት ደቋል። ህዝብ ተርቧል። ወታደሩ ኮቾሮ እየበላ ነው የሚዋጋው። የገዛ ልጁንና ሚስቱን እንኳን ማየት አይፈቀድለትም። ጄኔራሎቹ የገዛ ወገናችንን ትርጉም በሌለው ጦርነት ለምን እናስጨርሳለን? ደግሞስ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ ይፈታል እንዴ? እያሉ ያጉረመርሙ ነበር መንጌ ሳይሰሙ። ኮሎኔል መንግስቱ ግን ሁሉም ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት። በዚያ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ። ይሄ ሰውዬ እኛን የማይሰማን ከሆነ ለምን አናስወግደውም? አሉ ጄኔራሎቹ ማንም ሳይሰማቸው። መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው። ከሻዕቢያ ጋር ቶሎ ለድርድር መቀመጥ ያሻል። ይሄን የውጭውን ሽርጉድ ገና ድሮ መንጌን የከዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ጄኔራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት፣ ይቅርታ የመንጌን እስከ ወዲያኛው መሸኘት በጉጉት እየጠበቁ ያሉት ለዚሁ ነው። የዛሬ 30 ዓመት ግንቦት 8 ረፋድ ላይ ሰዓቱ አልገፋ አለ። ወግ ነውና መሪን መሸኘት። ጓድ ሊቀመንበር በሰላም ይመልሶ አይመልሱ እያሉ ቀኝ ወግራ ተሰይመው ተሰናበቷቸው የገዛ ጄኔራሎቻቸው። መንጌ ያቺን ተወርዋሪ ኮከብ የመሰለች ፈገግታቸውን ቦግልም እያደረጉ አጸፋውን መለሱ። ለምን ይሆን ግን ፈጣሪ ለአምባገነኖች ችምችም ያለ የተፈለፈለ በቆሎ የሚመስል ጥርስና ረዥም ዕድሜን የሚቸረው? የሚደንቀው ታዲያ በዚያች ዕለት የቦሌ ሽኝት ጄኔራል መርዕድ ንጉሴ ያልተገኙ። ይሄ ቀላል ፕሮቶኮላዊ ሕጸጽ ተብሎ ሊታለፍ ይችላል። ጊዜ አጥተው ነው ሊባልም ይችላል። ምክንያቱም ዘመኑ የጥድፊያ ነዋ። የጦርነት በየግንባሩ ገንጣይ አስገንጣይን ለመፋለም የወገን ጦር ከሺህ የወንበዴው ጦር ጋር ተናንቆ እየተዋደቀ ነው። ፈንጂ እየረገጠ ነው። በእንዲህ ያለ ቀውጢ ጊዜ ለሽኝት መኳኳል ቅንጦት ሊሆን ይችላል። ቢሆንም ጄኔራሉ ደግ አልሰሩም። መርዕድ ምን ነው ቀረ? ምንስ ብርቱ ጉዳይ ቢገጥመው?
ቆራጡን መሪያችንን መሸኘት አልነበረበትም የምትል የሰናፍጭ ቅንጣት ታህል ጥርጣሬ ሳይገባቸው አልቀረም። የደህንነቱ ሹሙን ኮሎኔል ተስፋዬ ወልደስላሴ ነው። ኢታማዦር ሹሙ ደግ አልሰሩም። እንደምንም ብለው አለቃቸውን መሸኘት ነበረባቸው። እርሳቸው በተቃራኒው መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ፊት ለፊት ከአምባሳደር ሲኒማ ጎን ከቢሮአቸው ቁጭ ብለው የክፍለ ዘመኑን አስገራሚ የስኢረ መንግስት ተውኔት እየጻፉ ነበር። የመንጌ አውሮፕላን ለምን አልጋየም? ጓድ መንግስቱ ለምሳ ያሰቧቸውን ለቁርስ ማድረግን ተክነውበት ሊሆን ይችላል። በዚያች ዕለት ግን ቁርስም ምሳም ራትም ሊደረጉ የነበሩት እርሳቸው ናቸው። ይህን ፈጽሞ አያውቁ። አውሮፕላኑን የተሳፈሩትም የእሳት ራት ሆነው ነው። የተሳፈሩበትን አውሮፕላናቸው ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ተቦክቶ ያለቀ የደቀቀ ጉዳይ ነው። ይህን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ። ድንገት መንጌን ሸኝተው ሲመለሱ ቆፍጣና ወታደራዊ መንፈሳቸው በኖና ተኖ የባህታዊ ሐሳብ በልባቸው አደረ። ጓዶች ለምን እናጋየዋለን ግን? እንዴት ማለት? እሱን ለመግደል ብለን የሰባ ንጹሃን ነፍስን ከመናጠፋ? ኖ ወደ ኋላ ባንመለስ ነው የሚሻለው። በዚህ ጉዳይ ተስማምተን የጨረስነውን አይደለም። ተስማምተን ሊሆን ይችላል፣ ነገር ግን ወይዘሮ ባንቺስ? ልጃቸውስ? አብራሪዎቹስ? ወገኖቻችን አይደሉም? ምን አጠፉና ነው በዚህ ሰውዬ ጦስ የሚጠፉት? ይሄ ሐሳብ ምናልባት ከአየር ኃይል አዛዡ ጄኔራል አመሃ የመጣ ሳይሆን አይቀርም። እና ምን በጀ ጓዶች? ምናልባት እርጋታ የማይለያቸው ሰብሳቢው ጄኔራል መርዕድ እንዲያጠይቀው ይሆናል። ባይሆን በጦር አውሮፕላን አስገድደን አስመራ ብናሳርፈው አይሻልም? ይሄ ከጄኔራል አመሃ የመጣ መፍትሄ ሊሆን ይችላል። አስመራ የማይሆን ነው። በሙሉ መንጌ የሚል አየር ወለድ ነው ያለው። በዚህ ጊዜ ምናልባትም የዘመቻ አዛዡ ጄኔራል አበራ እምር ብለው እንዲህ ተናግረው ይሆናል። ምንድን ነው ይሄ ውልውል? ተስማምተን ተግባብተን በአንድ ያጸደቅነውን የምን መንሸራተት ነው? ይሄ እኮ ፌዝ አይደለም፣ መፈንቅለ መንግስት ነው እያካሄደን ያለ ነው። የሊቀ መንበሩን አውሮፕላን ካላጋየን ኋላ የምንጋየው እኛው ነን። ውርድ ከራሴ! ጄኔራሎቹ መግባባት ተሳናቸው። ይሄ ጉዳይ የመጨረሻቸው መጀመሪያ ሆነ። ጄኔራሎቹ በመከላከያ ሚኒስትር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ሕንፃ ባዞረች አንዲት የስብሰባ አዳራሽ ታድመው በኢትዮጵያ ዕጣ ፈንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገድዶ ሳያርፍ የኢትዮጵያን አየር ክልል እየቀዘፈ ራቀ። ደብረዘይት አየር ኃይል ግቢ አውሮፕላኑን ለመምታት በተጠንቀቅ የነበሩት ጄቶችም ሞተር አጠፉ። በአስመራ ግን መንጌ ተገድለዋል። በአስመራ የግዙፉ ሁለተኛው አብዮታዊ ሰራዊታዊ አድራጊ ፈጣሪ ስመጥሩ ጄኔራል ደምሴ ቡልቶ ናቸው። እንዲያውም የስኢረ መንግስቱ ሁነኛው ጥንሳሽ ሳይሆኑ አይቀሩ። ምክትላቸው ጠርተው ነገሩ ሁሉ መልክ መያዙን አረጋገጡ። ጄኔራል ቁምላቸው በአራት አንቶኖቭ የተጫኑ 433 ልዩ ኮማንዶዎችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ጄኔራል ቁምላቸው አገሪቱ አለኝ የምትላቸውን የአየር ወለድ አባላት ዳይ ተንቀሳቀስ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም። ሶቪየት ሰራሽ አንቶኖቭ ውስጥ እንዳሉ ድንገት ጄኔራል ቁምላቸው እምር ብለው ተነሱ። የሃሎ ሃሎ መነጋገሪያውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ። መንጌ ተገድሏል። ጦርነት አብቅቷል። እንኳን ደስ አላችሁ። ከዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌሽታ ጨበጨበ። በዚያ አንቶኖቭ ውስጥ የነበሩትና ዛሬም በሕይወት የሚገኙ ሌተናል ኮሎኔል ካሳዬ ታደሰ
ለቢቢሲ አማርኛ እንደተናገሩት መንግስቱ ተገድሏል ሲባል መጀመሪያ ደነገጡ። ከዚያም ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ ሲሉ የወቅቱን ድራማ ገልጸዋል። ሰማይ ላይን ቶኖ ውስጥ የሲሆን የአስመራ ሬዲዮ በበኩሉ መንግስት መገደሉን አወጀ። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዷቸውን ይዘው አዲስ አበባ ጦር ኃይሎች ለደታ አርሚ አቪዬሽን ገብተዋል። ግማሾቹን ኮማንዶዎች ደግሞ እዚያው ቦሌ አየር መንገድን እንዲቆጣጠሩ አድርገዋል። የዚህ ልዩ ኮማንዶ ተግባር ሬዲዮ ጣቢያውን መቆጣጠር፣ መከላከያ ሚኒስቴር ለሚገኙት መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነው። የሚገርመው የአስመራ ሬዲዮ መንግስቱ ኃይለ ማርያም እስከ ወዲያኛው እንደተሰናበቱ ያወጀው ገና ረፋድ ላይ ነበር። በመሆኑም ጀነራል ቁምላቸው እስከ መጨረሻው የሚያውቁት መንግስቱ መገደሉን ነው። ሌተናል ኮሎኔል ካሳይም ይህን ለቢቢሲ አረጋግጠዋል። ከጦር ላይ የወጣው ሰራዊት መፈንቅለ መንግስቱን ለማቅናት ከአስመራ በጀኔራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦር ላይም አንድ ሻለቃ ተንቀሳቅሷል። ጀኔራል ውበቱ ጸጋዬ ከሴረኞች ጋር በስሱም ቢሆን ሳይመሳጠሩ አልቀሩም። አሁንም ድረስ በህይወት አሉ። አሜሪካን አገር ወደ አዲስ አበባ የሚላከውን ጦር አዘጋጅተው እሳቸው ከሰሜን ኮሪያ የመጣ ልዑካን ቡድንን ተቀብለው እያነጋገሩ ነበር። ጦር ላይ ያለው ልዩ ኮማንዶ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማው ውጊያ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ጀነራል ውበቱ ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት መገናኛ ሚኒስትር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረገ። ኋላ ላይ አራተኛው ክፍለ ጦር አምባሳደር ጋር ኢትዮጵያ ሆቴል ጎን መከላከያ ሚኒስትር ውስጥ የኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ የጠቅላይ ኢታማዦር ሹም የመሰብሰቢያ አዳራሽ ይገኛል። ይህ አዳራሽ ፊቱን ወደ ወርቃማው የብሔራዊ ባንክ የሰጠ ነው። በዚህ አዳራሽ 18 መፈንቅለ መንግስት አድራጊ ሴራ እየጎነጎኑ ነው። ቁጥራቸው ይጨምራል፣ ቀንሳል። ሆኖም በአገሪቱ አንድም የቀረ ቱባ ጄኔራል የለም። በኢትዮጵያ የመጀመሪያው አብዮታዊ ጄኔራል ተወዳጁ ደርባባው አንደበታቸው የረጋው ጀነራል መረዕድን ጨምሮ የባህር ኃይል አዛዡ ሪር አድሚራል ተስፋዬ ብርሃኑ፣ የአየር ኃይል አዛዡ ጀነራል አመሃ፣ የምድር ጦር አዛዡ ጀነራል ኃይሉ፣ የፖሊስ ሰራዊት አዛዡ ጀነራል ወርቁ ይገኙበታል። ስለ ጀግንነታቸው ሳር ቅጠሉ የመሰከረላቸው እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ እና ጀነራል ደምሴ ቡልቶም አሉበት። ስለነዚህ ጀነራሎች ጦር ጀብድ እንኳን ወታደሮቻቸው አንዳንድ የሰሜን ተራሮች አፋውጥተው ባይናገሩ ማን ቀረ ታዲያ? ርግጥ ነው ጀነራል ደምሴ ቡልቶ በአካል አምባሳደር ብሔራዊ አካባቢ አይሆኑ እንጂ በመንፈስ አብሯቸው ናቸው። እርሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። የሀገሪቱ 2/3 ጦር በርሳቸው ስር ነው ያለው። አሁንም ድረስ አስገራሚው ነገር ታዲያ የአስመራው ጦር መጀመሪያ በታቀደው መሰረት የመንጌ አውሮፕላን መመታቷን ነው የሚያውቀው። ይህንንም በሬዲዮ አስነግሯል። እነዚህ 18 የጦር አበጋዞች ግማሽ ሚሊየን የሚጠጋውን የአገሪቷን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስት ጉዳይ ላይ መግባባት ደርሰዋል። ሆኖም እዚያው መከላከያ ሚኒስትር ስብሰባ ላይ ናቸው። ይህ ይሆን መዘናጋትን የፈጠረባቸው? ምን አይነት ምድራዊ ኃይል መጥቶ ይህን ኩዴታ ሊያከሽፍ ይችላል? ስክነት የራቃቸው ጄኔራል አበራ ብቻ ናቸው። እስራኤል ነው የተማሩት። የዘመቻ አዛዡ ጄኔራል አበራ ወትሮም ችኩል ናቸው ይባላል። ቀልባቸው የሆነ ነገር ሳይነግራቸው አልቀረም። በስብሰባው መካከል ወጣ እያሉ ግቢውን ይቃኛሉ። በዚያ መሃል የታንክ ቃቃታ የሰሙ መሰላቸው። የመከላከያ አስተዳደር መምሪያ አዛዡን ጀነራል ዑመርን አስከትለው የመከላከያ ግቢ የባንዲራ መስቀያ ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ
ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንገን ፍጻሜም አበሰሩ። ተጨበጨበ። ቪቫ ኩዴታ ተባለ። የደህንነት ሚኒስትሩ ተስፋዬ ወልደስላሴ ሴራ ሸቷቸዋል። ባምቢስ ከሚገኘው የደህንነት ቢሮአቸው የበረሩ ወደ ሚኒሊክ ቤተ መንግስት ነጎዱ። የመንገን ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ። እነ ፍቅረ ስላሴ ወግረረስም አሉበት። እንዲያውም ሰብሳቢው እርሳቸው ናቸው። ምንድነው ይሆነ ያለው? እነ መርዕድ ምንድን እየዶለቱ ነው? መከላከያ ሚኒስትሩ ጄኔራል ሀብተ ጊዮርጊስን ጠርተው ለመሆኑ በቢሮ ምን እየተካሄደ እንደሆነ ታውቃለህ? ብለው ጠየቁ። አረ በፍጹም አሉ ሚኒስትሩ። ሄደው እንዲያጣሩ ሐሳብ ቀረበ። በሄዱበት ይቀራሉ ያላል ነበር። ሚኒስትሩ ቁልቁል ወደ አምባሳደር በረሩ። ወደ ቢሮአቸው ገብተው ወጡ። ጄኔራል ሀብተ ጊዮርጊስ ወትሮም ከጄኔራል አበራ ጋር እስተዚህም ናቸው። ጄኔራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጄኔራል መርዕድ ከሚመሩት ስብሰባ በየመሃሉ ይወጡ፣ ኮሪደሩን አካባቢውን ይቃኛሉ፣ ይመለሳሉ። ድንገት ለቅኝት ደረጃውን ሲወርዱ የመከላከያ ሚኒስትሩ ደግሞ ደረጃውን ሲወጡ ተገጣጠሙ። አበራ ምንድን ነው እኔ የማላውቀውን ስብሰባ ሳይሉ አልቀሩም። አንድ ሁለት ተባብለው ሊሆን ይችላል። ብቻ ጄኔራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላከያ ሚኒስትሩ ላይ አከታትለው ተኮሱ። ጦር ኃይሎች ቢወሰዱም አልተረፉም። ጄኔራል አበራ እንዴት አመለጡ? ለምን አመለጡ? ይህ ሁሉ ሲሆን ከአስመራ የመጣው የጄኔራል ቁምላቸው ሰራዊት ጦር ኃይሎች ግቢ ሆኖ በተጠንቀቅ ትዕዛዝ ይጠባበቃል። እንዲያውም ስልክ ወደ ጄኔራል አበራ ደውሎ አልተነሳለትም። ከጦል ላይ የመጣውና በሰሜን ኮሪያዎች የሰለጠነው የስፓርታ ጦርም ፖስታ ቤት አካባቢ ስራ ፈቶ ሜዳ ላይ ተቀምጧል። ሁሉም ታዲያ ሪፖርት የሚያደርጉትም ትዕዛዝ የሚቀበሉትም ከጄኔራል አበራ ብቻ ነው። የዘመቻ መምሪያ ኃላፊ እሳቸው ናቸዋ። ጄኔራል አበራ ግን ያልተጠበቀ ነገር ፈጽመው ችግር ውስጥ ገብተዋል። መከላከያ ሚኒስትሩን ከገደሉ በኋላ ወደ ቢሮ አልተመለሱም። ልዩ ኮማንዶነት የሰለጠኑት ጄኔራሉ በአጥር ዘለው አምልጠዋል። አንዳንዶች ከጎን የሚገኘውን ቡና ገበያ ግቢ ገብተው ዘበኛ ማርከው የወታደር ልብሳቸውን አውልቀው የዘበኛ ልብስ ለብሰው ተሰወሩ ሲሉ፣ ሌሎች ደግሞ የለም ከመከላከያ የወጡት በአጥር ሳይሆን በበር ነው፣ የአንድ ሰራተኛ ልብስ ቀይረው ነው ይላል። የጄኔራል አበራ ከመከላከያ መሰወር ነገሮችን አመሰቃቀለ። ከጦል ላይና ከአስመራ የመጣው ኃይል ምን ማድረግ እንዳለበት ግራ ገብቶት እርሳቸውን ይፈልጋል። እርሳቸው ግን ስልክ አያነሱም፣ ቢሮም የሉም። በዚያ ዘመን ሞባይል የሚባል ነገር አይታወቅም ነበር። ግንቦት 8 ቀትር 8 ሰዓት ግድም የጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳይከናወን መሸበት። ደህንነቱ ተስፋዬ ወልደስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን አስከበበው፣ ለዚያውም በታንክና በብረት ለበስ። ከዚያ በፊት ግን ነገሩን በሰላም እንጨርሰው በሚል ሽማግሌ ተልኳል። ሌተናል ኮሎኔል አዲስ ተላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። መፈንቅለ መንግስቱ ያበቃለት ጉዳይ ነው፣ ምንም ድርድር ብሎ ነገር የለም፣ ባይሆን አግዙን ሳይሏቸው አይቀርም እነ ጄኔራል መርዕድ። ዞሮ ዞሮ ሰዓቱ ነጎደ። ማስታወቂያ ሚኒስትር አልተያዘ፣ ሬዲዮ ጣቢያ አልተያዘ፣ ቴሌ አልተያዘ፣ ሰዓቱ ነጎደ። የሳር ቅጠሉ አዛዦች በሙሉ እዚያ መሆናቸው ሳይዘነጋቸው አልቀረም። የጄኔራል አበራ ድንገት ሰው ገድሎ መሰወር ግን ነገሮችን አወሳሰበ። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከአራት ኪሎ አንቀሳቀሱ። በሂልተን አድርገውም አምባሳደር ጋር ሲደርሱ መከላከያ ሚኒስትሩን ከበብ አሉ። ውስጥ እነ ጄኔራል ፋንታ በላይ፣ እነ ጄኔራል አመሃ፣ እነ ጄኔራል መርዕድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዚያ ሰዓት መከበባቸውን እንደተረዱ ከአስመራ ይመጣ የነበረው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ብቻ ጄኔራል መርዕድና ጄኔራል አመሃ ዛሬም ድረስ ግልጽ ባለሆነ ሁኔታ
እዚያው ራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ። ግንቦት 10 ጀነራል ደምሴ ቡልቶ በገዛ ወታደሮቻቸው ተገደሉ። ከእርሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾቹ ሬሳ ላይ እጅግ የሚቀፍ ታሪክ የሚጸየፈው የሰይጣን ድርጊት ተፈጸመ። ከሶስት ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቴነር ወጡ። ለጥቂት ወራት ማዕከላዊ ለብቻቸው ተነጥለው ታስረው ሳሉ ከዛሬም ይፋ ባልሆነ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገድለው ያመለጡት ጀነራል አበራ ሁለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣሪያ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። አንዳንድ የሰው መረጃዎች ጀነራል አበራን አሳልፎ የሰጣቸው ዘመድ ዛሬም ድረስ በጸጸት ይኖራል ይላሉ። በሆኑ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁምላቸው በአንዳች ተአምር አምልጠው አሜሪካ ገቡ ተባለ። ሲአይኤ እንዳሾለካቸውም ተጠረጠረ። ከዓመት በኋላ ግንቦት 13 1981 ዓ.ም መፈንቅለ መንግስቱ ላይ ተሳትፈዋል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛ ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት እንባ እየተናነቃቸው አነበቧት ተባለ። በ12ቱ ላይ ሞት ተፈረደ። ፍርደኞቹም እንዲህ እያሉ ይጮሁ ነበር። ቤተሰባችንን ሳንሰናበት አትግደሉ። ፈላጭ ቆራጭ አገዛዝ እድሜ የለውም። ልጆቻችንን አደራ። ያንን ምሽት ተረሸኑ። ከሲኢረ መንግስት ሙከራ 2 ዓመት በኋላ ግንቦት 13 ቀን ኮሎኔል መንግስቱ ከአገር ሸሹ። የኮሎኔሉ ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ግብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስቱ ተከሳሾች ምህረትን አወጁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።